ድፍንህን ነው ማውራ እኔ ለማጥፋት ተነስተ እኔ ለተኛለ አረ ማኛ እስቲ መጣመቱት እናያለሁ ድፍን የተነሳው እኔ ላይ እኮ ነው ድፍን አልበደልኩት ባጎረስኩ እጄን ተነከስኩ ነው አስለቀሳለሁ አንተ ለማይን ዘር የለማይ ልጅ አስለቀሳለሁ ኮፒ ሊንክ ቤተሰብ ኮፒ ሊንክ አንበሶች አረኩል ኮፒ ሊንክ ናጎዳጄ ጎደ ኮፒ ሊንክ አባቴ ማስለቀሰ በበችሎታይ ነው ለብቼ ነው መገዳገድ ማንንም አጋጅ አልፈልግም እኔ በፊትም አክቲቪስት ነው ህዝቡን አለካ ያማራ ህዝብ ዘሬ ነው አለካ ያማራ አክቲቪስት ግን ንፍጡን አናፍጠዋል ንፍጡን ነው ማን ህዝቡን በጭራሽ ምንም አላረገኝም ምንምም የሚያደርግ ህዝብ አይደለም ያለው ጨዋ ነው የአማራ ህዝብ አማራን እናቅለታለን የሚሉ ነፍጣሞች ናቸው ለአማራ አስቸገሩት ምን የዳልቻን ስራቁቱን አይቼዋለሁ ስትለዋል ነበር ተንበጫበጫችሁ እሱ ባለ ጊዜ ስለሆናል ተንበጫበጫችሁ ባለ ጊዜ ስለሆነ እስቲ ተንፍሱ ስለ ዳልቻ አምባሳ ዳልቻ ኬኛ ማ ብራዘር ሂ ኢዝ ማ ብራዘር ወንድ ነህ ዳልቻን እመቤቴን ማ ብራዘር ዩ አር ሂሮ ብሮ አንድ አማራ የሚተነፍስ የለም ዳልቻ ላይ አንድ እናት የወለደችው አማራ አይተነፍስም እናት የወለደችው አማራ ለብቻው ዳልቻ ንጉስ ነው ለአማራ ንጉስ ማን ነው ከተባል ዳልቻ በል እሴ የአማራ ንጉስ ማን ነው ዳልቻ አብይ አይደለም የአማራ ንጉስ ዳልቻ